የአሜሪካው የውጭ ጉዳይ ክፍል በኤርትራ የዲሞክራሲ ባህል የእምነት ና ሌሎች ሰብአዊ መብቶች እንዲከበሩ አሜሪካ ፍላጎት እንዳላት ቢሮው ግልጽ ባደረገው አዲስ የፖሊሲ ሰነድ ይፋ አድርገዋል አሜሪካ በኤርትራ የምትከተለው ፖሊሲም በሀገሪቱ የዳበረ የዲሞክራሲ ባህል የሃይማኖት ነጻነት ጨምሮ የሰብአዊ መብቶች መከበር ፍላጎት አላት ብለዋል ኤርትራ ለአመታት ያለ ፍርድ ያሰረቻቸው የህሊና እስረኞች እንድትፈታና ና ለአውሮፓያን አጣጠር በ997 የጸደቀው ህግ እንዲተገበር ስትጠይቅ የቆየችው አሜሪካ በኤርትራ የልማትና ኢኮኖሚ እድገት እንዲመጣ ማድረግም የአሜሪካ ፍላጎት መሆኑም ሰነዱ ግልጽ አድርገዋል ኤርትራ ከሚያዋስኗት ሁሉም የገሮ ሀገራት ጋር በተለያዩ ጊዜያት ወታደራዊ ግጭት ታካሂዳለች የሚለው ሰነዱ አሜሪካ ከኤርትራ ጋር ምንም አይነት ወታደራዊ ግንኙነት እንደሌላት ግልጽ አድርገዋል በቅርብ በትግራይ ላይ በተከፈተው ጦርነት ቀጥተኛ ተሳታፊ በመሆን ዘግናኝ ግድያና ግፍ የፈጸመችውን ኤርትራ ለረዥም ዓመታት ከአሜሪካ ጋር ከነበራት አለመግባባት እንዳባባሰውና ይበልጥ እንዳወሳስበውም ሰነዱ ያስረዳል ይህን ተከትሎ እንደ አውሮፓውያን አጣጠር ህዳር 2021 የአሜሪካ መንግስት በኤርትራ የንግድ ተቋማት እንዲሁም በኤርትራ ወታደራዊ አዛዦች ላይ ማዕቀብ መጣሉንና የኤርትራ ጦር ኃይሎች አዛዥ ጀነራል ፊሊጶስ ወልደ ዮሐንስ የኤርትራ ሀገራዊ ደህንነት ኃላፊ ካሳ ኃይለማርያም ንና የኢኮኖሚ ጉዳዮች ኃላፊ ሐጎስ ገብረ ህይወት ወልደ ኪዳን ላይ እገዳ የተጣለው በዋናነት የተቀመጠው የኤርትራ የትግራይን ጦርነት በማባባስ ና የኤርትራ ሰራዊት በትግራይ በፈጸሙት የተለያዩ ወንጀሎች ና የሰብአዊ መጥሰት መሆኑም ዘገባው አስፍረዋል ኤርትራ ከጎረቤቶቿ ጋር በምታደረገው ወታደራዊ ትንኮሳ ና በአፍሪካ ቀንድ አለመረጋጋት እንዳይፈጠር እያደረገች በመሆኗ የአሜሪካን ጥቅም በቀጥታ ሚሆን በተዘዋዋሪ የሚጎዳ ተግባር ላይ መሰማረቷም ይገልጻል ሰነዱ አሜሪካ የተረጋጋ የአፍሪካ ቀንድ እንዲኖር ትኩረቷን በኤርትራ በማድረግ ኤርትራን የአፍሪካ ቀንድ እንዳይረጋጋ እንቅፋት እንዳትሆን ማድረግ ዋነኛ የአሜሪካ ፍላጎት መሆኑም የአሜሪካ ውጭ ጉዳይን ሰደት ግልጽ ያደረገው አሜሪካም በአፍሪካ ቀንድ ያላት ቀዳሚውና ዋነኛ ፍላጎቷ ሰላምና መረጋጋት ያለበት የአፍሪካ ቀንድ መሆኑም አረጋግጣለች